አርቲስት መቅደስ ጸጋዬ በእድሜ ዙሪያ አነጋጋሪ ነገር ተናግራለች እድሜ እንደ ጉቦ በድብቅ ሸጉጥ እንዲደረግልን የምንፈልገው እንጂ ሰው እንዲያውቅብን አንሻም ስትል ተናግራለች ከእድሜ ጋር በተያያዘ ከዚህ ቀደም በአርቲስት መሰረት መብራቴ ላይ ስለ አቋሟና እድሜዋ ድንገት የማህበራዊ ሚዲያ አጀንዳ ሆኖ እንደነበር የሚታወስ ነው አርቲስት መሰረት መብራቴም በወቅቱ ስንት እንቅልፍ የሚነሳ ሀገራዊ ና ሃይማኖታዊ ጉዳዮች እያሉ በማይረባ ፎቶሾፕ ያበዳችሁ ባዶ ጭንቅላቶች እስቲ ሰው ሁኑ ስትል በምሬት መናገሯ ይታወሳል በብዙ ነገሮች ትስቁ ይሆናል እውነት እላችኋለው እናንተ ቅንጣት አስተዋጽኦ ባላደረጋችሁበትና እግዚአብሔር በሰጣችሁ ተፈጥሮ ሰዎች ሲንጨረጨሩ ማየት ግን የሚያዝናና ምንም ነገር የለም ስትል አርቲስት መሰረት መብራቴ በወቅቱ ስለነበረው ነገር ተናግራ ነበረ ከእድሜ ጋር ተያይዞ ጥሩም መጥፎም አስተያየቶች የደረሷት ደግሞ አርቲስት መቅደስ ጸጋዬ ነች ከእድሜ ጋር ተያይዞ እንግዲህ በእኛ ሀገር የሴቶች እድሜ ሁሌ መነጋገሪያ እንደሆነ ነው የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ስንባል አድገናል ለምትላለች አርቲስት መቅደስ ጸጋዬ ፈጣሪ ረጅም እድሜ እንድንኖር ረጅም እድሜ እንዲሰጠን እንፈልጋለን ግን ሺ አመት እንኳን እንድንኖር ቢፈቅድልን እንደ ጉቦ በድብቅ ሸጉጥ እንዲያደርግልን እንጂ የምንፈልገው እንዲያውቅብን አንሻም ትላለች ላስተየቶቹና ለእሷ መነሻ የሆናት ነው እሁድ የተከበረውን የእናቶች ቀንን ምክንያት በማድረግ የወላጆቿን 38 ዓመታት የትዳር ህይወትን ጠቅሳ በማመስገኗ ነበር 38 ዓመት የእሷ እድሜ የመሰላቸው በእናቶች ቀን እናቷን ያመሰገነችበትን ወደ ጎን ትተው ስለ እሷ እድሜ ጥሩም መጥፎም አስተየት በሰነዘሩ ሰዎች ላይ ለምን ብላ እንደትጠይቅ አድርጓታል በእርግጥ ትላለች መቅደስ ጸጋዬ የኔ እድሜ ከ38 ዓመት ሩቅ አደለም በዚሽ ምድር ላይ 36 ዓመት ከአምስት ወር ከ ቀን የኖርኩ ደስተኛ ሴት ነኝ ይሁነው ይሁንና የእድሜ ጉዳይ እጅግ የሚያሳስበን የምንደብቀው አብዛኛውን ጊዜ ሰዎችን ለማሳቀቅ እንደ ስድብ የምንጠቀምበት መሳሪያ ለምን ሆነ ስትል አርቲስት መቅደስ ጸጋ ትጠይቃለች እውነት ግን ለምን ሆነ ብለን ወደ አይምሯችን መለስ አድርገን የመጣልንን ሀሳቦች ልናጋራ ልናካፍል እንችላለን አርቲስት መቅደስ ጸጋይ እንግዲህ ከዚሁ ጋር በተያያዘ የእድሜ ጉዳይ በአደባባይ ይቅርና ሁለት ሆነው ሻይ የሚጠጡ ጓደኛ ማቾች እንኳን የእድሜያቸውን ቁጥር እንቅጩን መናገር እንደማይደፍሩ ታዝብ ያለሁ ትላለች አርቲስት መቅደስ ጸጋዬ የሴት ልጅ ና የወንድ ልጅ ደሞዝ አይጠየቅም እየተባልን ብናድግም ዛሬ ዛሬ ግን ወንዶች ጓደኞቻችንም የእድሜያቸውን ቁጥር ሲፈሩት እያስተዋልኩ ነው ብዙ አመት መኖር የሁላችን ምኞት ነው ግን ደግሞ እድሜ የእግዚአብሔር ስጦታ ነው እንጂ ማንም ለራሱ በራሱ ጥረትና ልፋት የሚያገኘው ነገር አይደለም እናም ብዙ እድሜ መኖር ፍላጎታችን እንጂ መብትና ስልጣናችን አይደለም ታዲያ ግርም የሚለኝ ነገር ብዙ አመት መኖር የምንፈልገው ስንት እንደሆነ ቁጥሩ ሳይነገር ነው እግዚአብሔር ሺህ አመት ቢሰጠን ደስ ይለናል እድሜያችን ሺህ መሆኑ ግን እንዲነገር አንፈልግም ያስቃል ልክ እንደ ጉቦ በድብቅ ሽጉጥ እንዲያደርግልን ነው የምንፈልገው ስትል ተናግራለች እድሜ የእውነት የእግዚአብሔር ስጦታ ነው ብለን ካመንን እድሜ እንቅጩን መናገር ስጦታውን መመስከርና ማመስገን ነው ትላለች መደበቅ ደግሞ ተቀብሎና ተጠቅሞ ነገር ግን አልሰጠኝም ብሎ መካድ ነው ታዲያ ከእድሜያችን ላይ ሁለትና ሶስት አመት ቀንሶ መናገር ወደፊት እንድንኖረው እግዚአብሔር ከወሰነልን ላይ ሁለትና ሶስት አመት ማስቀነስ እንዳይሆን እፈራለው ሰው የአፉን ፍሬ ይበላልና ትላልሽ መቅደስ ጸጋ ኖረን ሳለን አልኖርንም ብለን የካድናትን እድሜ መጠን ያክል እግዚአብሔር ከወደፊቱ እንዳይነሳን ተጠንቀቁ እኔ ብዙ ህልም ስላለኝና እነሱን ሳላሳካ በዚህ ምድር ላይ ያለኝን የቆይታ ጊዜ እንዳያበቃ ስለምፈራ እድሜን ቀንሼ ተናግሬ አላውቅም። የእድሜ ጉዳይ ለእኔ አጀንዳ የሆኑ አያውቅም በቀረብኩበት መድረክ ላይ ሁሉ እንቅጩን ተናግሬ በመውረዴ ነው የምታወቀው በእድሜም ደስታን ሀዘንን መውደቅ መነሳትን ማግኘት ማጣትን እጅግ እልህ አስጨራሽ ፈተናዎችን መጋፈጥን ፈተናውን በድል መወጣትን በእያንዳንዱ መንገዴ ከውድቀት እየተማርኩ ራሴን እያስተማርኩ ነገ ህይወት ለሚሰጠኝ ደስታም ሆነ ፈተና ራሴን እያዘጋጀው ዛሬን እየኖርኩኝ ነገን አርባዎቹን ሀምሳዎቹን ስልሳዎቹን መቶዎቹን ሳይቀር በጉጉት የምጠብቅ ሴት ነኝ ትላለች አርቲስት መቅደስ ጸጋዬ ሀሳቧን አልጨረሰችም በእድሜ ጉዳይ የታዘበችውን የተለያዩ ነገሮች ለማስፈር ቀጠሮም ይዛለች መቅደስ ጸጋዬ እንግዲህ በተለይ በአላማ ጽናቷም ትታወቃለች አምስት አመታትን በዘለቀውና በተከታታይ የቴሌቪዥን ድራማ በጣም ትልቅ የተባለውን ገቢ ማስገባት የቻለች እንደሆነችም ተነግሮላታል ሰላሳ ሚሊዮን ብር ሞጋቶች ድራማ በአምስት አመ አመት የአየር ላይ ቆይታው ገቢ ማስገባት ችሎ ነበረ ከአባቷ ጋር ጥብቅ ቁርኝት እንዳላት የምትናገረው መቅደስ ጸጋዬ ለስራዎቿ ስኬት ሁሉ ከጀርባ ደጀን እንደሆኑላት ትገልጻለች። የሀረር ተወላጅ የሆኑት አባቷ ና የአዳማ ወይም የናዝሬት ተወላጅ የሆኑት እናቷ በአፋር መልካወረር በሚባለው አካባቢ ተገናኝተው ትዳር እንደመሰረቱ ና የመጀመሪያ ልጅ እንደሆነችም እሷ ትናገራለች ቤተሰቦቿ በትዳር 38 አመታትን ሲያስቆጥሩ እሷ ደግሞ ስድስት አመት ከአምስት ወር ከአስር ቀን ሆኖኛል ትላለች እድሜዋን ስትገልጽ አሜሪካን ሀገር ለትምህርት ሄዳ ኢንተርናሽናል ቢዝነስን እንዲሁም የፊልም አሰራር ጥበብን ና ሞዴሊንግን የተማረችው መቅደስ ጸጋዬ በአሜሪካ ኒውዮርክ ውስጥ በሞዴሊንግ ውጤታማ ነበረች ብዙ ድርጅቶች አስፈርመዋት የተለያዩ መጽሄቶች ላይም እየሰራች ስኬታማ የሚባል ህይወትን እየመራች ነበር ሆኖም ግን የነፍስ ጥሬዋ ትወና በመሆኑ በሀገሯ ላይ በትወና መስራት ስለምትፈልግ ከአምስት ቆይታ በኋላ ወደ ሀገሯ ተመልሳለች በዚህ ወቅት ግን ብዙዎች ምነክቷት ነው የሚል አስቴቶቻቸውንም ሲሰነዝሩ ነበረ ምክንያቱም በገንዘብም በስኬትም በእውቅናም ደረጃ የተሻለ የሚባል ደረጃ ላይ ደርሳ ምልትን ወደ ኢትዮጵያ ተመለሰች ያሉም አልጠፉም እሷ ግን በአላማ ስለሆነ የተመለሰችው በመጀመሪያ ከህዝብ ጋርም የተገናኘችበት በቶክሾ ፕሮግራም ነበረ በኢቤስ ቴሌቪዥን የተለያዩ እንግዶችን በማቅረብ አየር ሰዓት ይዛ እሁድ ምሽት ላይ ተሰራ እንደነበር ይታወቃል ያው በመቅዲ ፕሮዳክሽን አማካኝነት ይህንን ፕሮግራም ካጠፈች ወይም ደግሞ ካበቃች በኋላ በቀጥታ ወደ ሞጋቾች ተከታታይ የቴሌቪዥን ድራማ ነው ያለፈችው በተለይ ደግሞ ሞጋቾች ተከታታይ የቴሌቪዥን ድራማ በጣም ተወዳጅ እንደሆነበር ይታወሳል እንግዲህ ለአመታት መዝለቁም እንዲሁ ሌላኛው ስኬቱ ነው በገቢ ደረጃም ወደ ሰላሳ ሚሊየን ብር ማስገባቱ በወቅቱ አነጋጋሪ ነበረ ነበር በተለያየ ጊዜ አነጋጋሪ ነገሮችን የምትፈጥረው አርቲስት መቅደስ ጸጋዬ ሌላኛው ደግሞ አነጋጋሪ የነበረው የሰርግ ስነ ነበረ ወጪዋ ነበር ለቪሏ ብቻ 250 ሺ ብር የኢትዮጵያ ብር ነበር ወጪ እየተደረገው እንዲሁም ደግሞ እጅግ በጣም ኢትዮጵያዊ በሆነ ባህል ያማረ የሰመረ የሰርግ ስነስርዓት እንደነበርም ይታወሳል የተጋገረው ህብስትም እንግዲህ ሌሎች ኬክ ሲቆርሱ ህብስት ማዘጋጀቷ ሌላው የማህበራዊ ሚዲያው መነጋገሪያ እንደነበር ይታወሳል በተመሳሳይ ደግሞ ሚዜዎቿ የአጃቢዎቿና ና በአጠቃላይ የእድምተኞቿም አለባበስ ሌላኛው ኢትዮጵያዊ የሆነ ቀልብ ሳቢ የሆነ የሰርግ ስነስርዓት እንደነበርም ይታወቃል አርቲስት መቅደስ ጸጋዬ ስለምን እድሜ ንቀንሳለው ቀንሳለው ፈጣሪ የሰጠኝን ስጦታ አልሰጠኝም ብዬ መካድ ነው የዛሬ እድሜን መቀነሴ ወደፊት ከምኖረው ህይወት ላይ ደግሞ እሱ ሊቀንስብኝ ይችላል ስለዚህ ሰው ያፉን ፍሬ ይበላልና እድሜ መቀነስ ለምንም ሺህ ዓመት እንድንኖር ፈጣሪ ቢፈቅድ እኛ ግን ቁጥሩ እንዲታወቅ አንፈልግም ልክ እንደ ጉቦ ሸጎጥ አድርጎ እንዲሰጠን ነው ስትል አነጋጋሪ የሆነ ነገር ተናግራለች በተለይ በኪነ ጥበብ ባለሙያዎች እድሜ ዙሪያ ብዙዎች እንግዲህ እድሜዋ እንዲ እንዲያ ነው ይላሉ ምን ያህሎቹ ልክ እንደ አርቲስት መቅደስ ጸጋይ እድሜያቸውን እንቅጩን ተናግረው ይሆን የሚለው እንግዲህ እነሱ ናቸው የሚያውቁት ከእድሜ መቀነስ ጋር ተያይዞ አሁን አሁን ደግሞ ወንዶችም በዚህ እድሜ በመቀነሱ ተሳታፊ ሆነዋል ተብሏል ደሞዛቸውን ግን እንቅጩን እየተናገሩ ይሆን የሚለው ሌላው አነጋጋሪ ነገር ነው ለማንኛውም አርቲስት መቅደስ ጸጋዬ እንግዲህ እና ቶችን ቀን ምክንያት በማድረግ ፖስት ባደረገችው ጽሁፍ ላይ የወላጆቿን 38 አመት የእሷ እድሜ መስሏቸው ስለ እናቷ ያወራችውን ትተው በእሷ እድሜ ዙሪያ በጎና መጥፎ አስተያየት ሰጥተውኝ አገኘሁ ብላ እንግዲህ በእድሜዋ ላይ 36 አመት ከአምስት ወር ከአስር ቀን የኖርኩ ደስተኛ ሴት ነኝ ብላለች ቀሪ ዘመንሽንም ደስተኛ ሆነሽ እንድትኖሪ ምኞታችን ነው እንላለን ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን